ልዩ ተሸላሚ አድርገን የመረጥነው ነው። እንግዲህ ማንነቱን ከመድረስ በፊት ስራውን ዘርዝረና ወደ ማንነቱ ይሄዳሉ። እንግዲህ ከ35 ዓመት በላይ በሰንበት ትምህርት ቤት ያገለገለ ይህንን አገልግሎት ሲፈጽም የሰንበት ትምህርት ቤት ሊቀመንበር በመሆን የሰንበት ትምህርት ቤቱ ትምህርት ክፍል ኃላፊ በመሆን የህፃናትና ማዕከላዊ ክፍል ኃላፊ በመሆን የአባላት ግንኙነት ክፍል ኃላፊ በመሆን ከ20 ዓመት በላይ የትምህርት ሃይማኖትና ከ10 ዓመት በላይ ደግሞ የወንጌል ምስጢር በማስተማር በካቴድራሎች ከተወንጌል በቅዳሴ ላይና በሰርክ ጉባኤ ላይ ለረጅም ዓመታት በማስተማር የካቴድራሉ የሰበካ ጉባኤ ምክትል ሊቀመንበር በመሆን ለሶስት ዓመት በማገልገል በራጉዌል በጎልማሳ ጉባኤ በመምህርነት በማህደረ ስብሐት ቅድስት ልደታና በደብረ ምሕረት ቅዱስ ሚካኤል ተከታታይ ኮርስ በመስጠት የደብረ ምሕረትና አማኑኤል ካቴድራል አንደኛ ደረጃ ትምህርት ቤት ርዕሰ መምህር በመሆን በጎርጎሪዎስ እንዲሁ ትምህርት ቤት ባለሙያ ትምህርት ቤት በመምህርነት ከዛ በተጨማሪ የቅድመ ጋብቻና የድረ ጋብቻ የምክር አገልግሎት በመስጠት በዘንድሮ ዓመት ልዩ ተሸላሚ እንዲሆን የመረጥነው ወንድማችን ዲያቆን ሃይማኖት ታይ። Yeah.